የግሩም ቃና አድማጮች እንደምናመሻችሁ በመጀመሪያ ግሩም ቃናዎች ደግሞ እዚህ እንግዳ አርጋችሁ ስለጋበዛችሁኝ እጅግ አርጌ አመሰግናለሁ። ድምጻውያን ወይም ደግሞ አዳዲስ ጀማሪ ዘፋኞች የሌሎችን ሰዎች ድምጽ አስመስለው መጫወታቸው ምንድነው የሚያስከትለው ጉዳት የሚለውን ነው። በመጀመሪያ ትንሽ ምን የሚጠቅም ነገር አለው የሚለውን መናገር ፈልጋለሁ። ጉዳቱን ከመውራቴ በፊት ምንድነው አንድ ጀማሪ ሁሌም ከበፊቱ ያለውን ሰው መነሻ አድርጎ ነው መጀመር ያለበት። ከራሱ ሊጀምር አይችልም። ከዛ በፊት የተሰሩ ሙዚቃዎችን ወይም ሌሎች ዘፈኖችን እያዳመጠ ያዳመጠውን ደግሞ በራሱ ተርጉሞ መጫወት ሲጀምር ነው ከዛ በኋላ ወደ ራሱ መምጣት የሚችለው ማለት ነው። ይሄ ምንድነው የሚረዳው? አንድም ዜማን እንዴት መረዳት ይችላል፣ እዛ ዜማ ላይ ያሉትን ውጣ ወረዶች እንዴት ይወጣዋል ይማርበታል ማለት ነው። ከዛ በተረፈ ደግሞ ክለብ ሄዶ እንጀራ ሊሆነው ይችላል። ሰዎች በማስመሰሉ ምክንያት ያደንቁታል። የሚያስመስለውን ድምጻዊ ምናልባት የጥላሁንን ከሆነ ወይም የሚያስቴርን ከሆነ ያንን ጥላሁንን የሚያደንቅ ሰው ሁላ ያ ጀማሪ ልጅ ተጫውቶ ሲሰሙት፣ በተለይ ደግሞ በትክክል አስመስሎ ሲጫወተው አድማጭ ወይም ተመልካች በጣም ደስ ሊለው ይችላል፣ ያደንቀዋል። ለልጁም እንደ እንጀራ ይሆነዋል ማለት ነው ለጀማሪው ዘፋኝ። ልክ ግን በኋላ ላይ ነው ሊጎዳው የሚችለው። ረጅም ዓመት የአንድን ድምፃዊ ተጽዕኖ ስር ሆኖ ሲጫወት ቆይቶ በኋላ ላይ የራሱን አልበም ሊሆን ይችላል፣ ነጠላ ዜማዎች ሊሆን ይችላል መስራት ሲያስብ ወደ ራስ መምጣት የሚለው ላይ ምናልባት ጥያቄ ይፈጠራል። በተለይ ደግሞ በጣም ረጅም ዓመት ደጋግሞ ተመሳሳይ ዘፋኝን ሲያስመስል ከኖረ የራስን ማንነት ማግኘት በኋላ ከባድ ነው የሚሆንበት። በዚህም ብዙ ምሳሌዎች፣ በተለይ ደግሞ የጥላሁንን ስራ የሚሰሩ በጣም እውቅ አሁንም በየክለቡ ያሉ ልጆች አሉ። ትልቅም እንጀራ ሆኗቸው ይኖራሉ። እሱ ጥሩ ሆኖ እያለ ራስን ሆኖ መምጣት ላይ በጣም በቃ ሲከብዳቸው ሲቸገሩ ታያለ። ክለብም ከመክፈት ደረጃ ደርሰዋል። አዎ፣ የራሳቸው ክለብ ያለው ልጅ አለ ለምሳሌ በጥላሁን ገሰሰ። አዎ፣ አሁን ይሄ ትልቅ ነው። ምን መጀመሪያውኑም ስታስበው እንደ እንጀራ ከሆነ ያሰብከው በራስህም ሰርተህ ብትመጣ እንጀራውን ያበልሃል። ያን ሰው ማስመሰለ መጣ እንጀራህን መብላት እስከቻልክ ድረስ አላማህ እሱ ከሆነ ማለት ነው። ግን አላማህ ደግሞ የራስን አሻራ አሳልፎ መሄድ ከሆነስ? ገብቷል? የራስን ማንነት ማሳየት ከፈለክ በቃ በዛ ሰው ተጽዕኖ ስር በቀደመው በምታስመስለው ሰው ተጽዕኖ ስር ካረፈ ድምጽህ ተመሳሳይን ሰው ብዙ ሰው አይፈልግም። ይሄማ ከሌ ራሱ አለልን አይደል ይላል። ስለዚህ እሱ ላይ ከባድ እያየን ነው። ብዙዎቹ ደጋግመው ሲያስመስሉ የነበሩትን ስራ እስቲ ቆይ ደግሞ የራሴ ልስራ ብለው በነጠላ ይመጡና በጣም ሲከብዳቸው ታያለህ። ሁሌም ሰው የሚያደንቃቸው ያንኑ የሚያስመስሉትን ሰው ብቻ ስራ ሲሰሩ ይሆናል። አዲሱን አምጥተው ሲጫወቱት ምንም ከቁብ የሚቆጥርላቸው ያጣሉ። ከዛ ከሆነ ሰዓት በኋላ ሞራል ያጣሉ። የራስ መስራት የሚባለውን ይተውና በቃ ቀጥ ብለው በቀደመው ሰው በማስመሰል ስራ ላይ ዝም ብለው እድሜያቸውን ሲገፉ ታያለህና ትንሽ ለመጀመሪያ ያህል እንደ ደረጃ መወጣጫ ወይም ደግሞ ራስን ፈልገህ እስከምታገኝ ድረስ መለማመጃ ብቻ ቢሆን ደስ ይለኛል። የሰዎችን ሰው ባይሆንስ ለመመሰልሽ በራስሽ መተሽ በብቃትሽ ስኬታማ መሆናች ይሞይ ነው። እንደ ምሳሌ ፕሮግራማችን ላይ ባለፈው ሰምተሽዋል፣ የኃይልዬ ታደሰ ክለብ ውስጥ ያልወጣ ድምጻዊ የለም። ግን ጌዲዮንም በይ፣ ታምራት ደስታ፣ ነጥበብ ወርቅዬ፣ ጎሳዬ፣ አለማየሁ ሄርቦ፣ እጅግ ብዙዎች ነይርዳው፣ ብዙዎች ሰርተዋል። ግን አንድም ሌላን ያስመሰለ የለም። ግን የሌሎችን እየዘፈኑ ነው የመጡ። የነ ሙሉ ቀንን የነ ኤፍሬምን እየዘፈኑ ነው የመጡ። ስለዚህ ለእነሱ አበረታቷቸው። እሱን ነው የምልህ፣ አሁን ለመበረታታት ያክል እና ለመለማመጃ ያክል። ምክንያቱም መጀመሪያ ድምፅህን አፍን ለመክፈት የሆነ ዜማ ያስፈልግሃል። እውነት ነው። እሱን ነው ያልኩት። ለዛ ያስመስሉስ ነው። አዎ፣ ማስመሰሉማ የምደግፈው እኮ አይደለም። ማስመሰል የለባቸውም። ለመነሻ ያህል ለመለማመጃ በራሳቸው ድምፅ ወደ ራስ በማምጣት ቢጠቀሙበት። እንደዛ አድርገህ ከጀመርክ በኋላ ከዛ በኋላ የራስን መንገድ ትፈልጋለህ። ደግሞ የራስን መንገድ ስትፈልግ መጀመሪያው ላይ ሙሉ በሙሉ ወደ ራስ ላይመጣም ይችል ይሆናል፣ ችግር የለውም። ግን ያንተን ቀለሞች ማሳረፍ፣ ከዛ ሁለተኛው ላይ ደግሞ ሙሉ ለሙሉ ወደ ራስ እያረከው ትሄዳለህ። ምክንያቱም በተፈጥሮ ድምፅ በእድሜህ ምክንያት ራሱ እየተቀየረ ሲሄድ እናያለን። የሙሉ ቀን መለሰ የመጀመሪያዎቹ ስራዎቹ እና አሁን ደግሞ እንደገና ወደ መጨረሻው አካባቢ እየሰራው የመጣው ሰራ ሲመጣ ድምፁ በተፈጥሮ ተቀይሯል። ለምን? እድሜም በራሱ የሚፈጥረው ነገር አለው። የሴት ይመስል ነበር ሌላ እንትና
ምናምን ሲል ማለት ነው እና ልክ ከመጀመሪያዎቹ ስራዎቹ ወደ በኋላ ላይ ግን ይወፈረ ጎርነን ይያለ የሴት ከመምሰል ወደ ራስ ወደ ማንነቱ የመጣ ሄዷል ማለት ነው ስለዚህ ይሄ ግዴታ የመጀመሪያ ላይ ቶሎ ማንነትን ፈልገህ ላታገኝ ትችላለህ በጊዜ ሂደት ግን ማንነትን ፈልገህ ማግኘት መቻል አለብህ ረጅም አመት ግን ካስመሰልክ በጊዜ ሂደት የሚባል የለም ጊዜውን በሙሉ በማስመሰል ሄደህበታል ጨርሰህዋል ከዛ በቃ በደንብ ተደላድሎ ያንን ሰው ሆኖ ከመጣ በኋላ እንደገና እንዳዲስ ራስን ፍለጋ መዞር በጣም የሚከብደው ወይ ድጋሚ ወደ ምድር መምጣት አለበት ማለት እንደዛ ነው ስለዚህ መፍትሄው ምንድነው አለማስመሰሉ ወይ ማስመሰሉ ልዩነቱ ከየቀደሙ ድምጻውያንን ስራ እንደመለማመጃ ሲለማመዱም ደግሞ ሙሉ ለሙሉ ለመቅዳት ወይም ኮፒ ለማድረግ ሳይሆን የራሳቸውን የሆነ ነገር ቀለም ጣል ያደረጉ ቢለማመዱበት የራሳቸውን ከለር ወይም ይሄ ቀለም የሚባለውን ነገር መፈለግ ከውስጥ ነው የምትፈልገው እሱን ፈልገህ ማግኘት የሌሎችን ስትለማመድም የራስህን ቀለም አብረህ ያስቀመጥኩ ቢሆንና ከዛ በኋላ ደግሞ ደራስህ በነጠላም ሊሆን ይችላል በአልበም ስትመጣ እውነት ሙሉ ለሙሉ የከለን አልመሰለብኝም ወይ የሚለውን አረጋግጠህ በትመጣ የተሻለ ይሆናል የሚል እምነት አለኝ እንዳልኩት ግን ለውጦች በጊዜ ሂደት ነው የሚሄዱት እውነት ነው በጣም በጣም ከልብ እውነት አመሰግናለሁ መጨረሻ በመነሳናፈት ባንቹ ነጠላ ዘይ ነው አዲስ በወጣው ዛሬ ልዩ ቀን ነው በሚለው ቀኑን ልዩ እናርገው አዎ ቀኑን ልዩ አድርገን እንደውም እዚህ ሙዚቃ ላይ ለምሳሌ እኔ ከመጀመሪያው አሁን ቀለም ለውጥ አምጥቼበታለሁ ምናልባት በደንብ ስመውና ድምጼ ላይ እንደ የሷ ነው ሁላ ሊባል ይችላል አንዳንዱ ለምንድን ነው በቃ መፈለግ ነው ሁሌም በጊዜዎች ውስጥ ነው እያሻሻልከው ያዳበርከው ላይ 10 አመት 20 አመት 25 አመት ሲቆዩ አይደል ነው መሐሙድ እናስቴር ድምጻቸው በጣም እየቆየ እንደ ወይን እየጣፈጠ ይባላል እንደዛ የሆነ ነው የሚመጣውና እዚህ ሙዚቃ ላይ ምንም የተወሰነ ደግሞ ከ3 4 አመት በፊት ካለው እንደገና ለውጥ በመሻሻል በኩል ማለት ነው ማን ነበር የሰራልሽ ያመጣውት ቅንብሩን የሰራው ሮቤል ዳኘ ነው ዜማውንም ግጥሙን በመተጋገዝ ነው የሰራ ነው ከኔ ጋር አድማጮች የሚወዱት ስራ ይመስለኛል እሱን ጋብዛለሁ ልዩ ቀን ነው ልዩ ምሽት ነው እና መሰግናለን በጣም አመሰግናለሁ እሺ በሰፊው ደግሞ ሌላ ጊዜ እንደምንገናኝ እርግጠኛ ነኝ በደንብ መልካም ምሽት ለሁላችን እንደ ድርሻው ዛሬን ሰጥቷል